ቅድም ካቆምንበት አሁን መቀጠል እንችላለን። ቅድም ሳላሳያችሁ የረሳችሁ ነገር ነበር። እዚሁ ከሴሶን ግራፊክስ ላይ ገብተን እስቲ እያንዳንድ ኦብጀክት ያላቸውን ፋንክሽን በዚሁ ማየት ይቻላል። ሰርክል የሚለውን ዩት ሰርክል የሚባለው ክላስ ምን አለው? ይህ ሴሶን ግራፊክስ ላይ ያለው የሞጁሉ ውስጡ የምንጠቀሙ ማለት ነው። ያው ባይ ዲፎልት ራዲየሱ 10 ነው። ሴንተር ፒቲዩ ደግሞ ነን ነው። ኦርደን ፋንክሽኖች ምን ምን አሉት ብንል ሴት ሬዲየስ፣ ያው ሬዲየሱን መስጠት ትችላላችሁ። ጌት ሬዲየስ ካላችሁ ደግሞ ሬዲየሱን ሪተርን ያደርግላችኋል ማለት ነው። ሴት ሬዲየስ እና ጌት ሬዲየስ። ኤሊፕስ ጋር የሚለው ክላስ ላይ ስንመጣ ደግሞ ምን ምንድን ነው የነበረው? ዊድዙ 10፣ ሄቱ 10፣ ሴንተር ፒቲዩ ነን። ያው ይሄንን ነው የሚጠቀሙ ማለት ነው። ዲፎልቱ እዚህ ጋር ያሉት ናቸው። እዚህ ጋርም ያሉ ፋንክሽኖች አሉ። ጌት ዊድዝ፣ ጌት ሄት፣ ሴት ዊድዝ እና ሴት ሄት አራቱ ጌት ዊድዝ፣ ጌት ሄት፣ ሴት ዊድዝ እና ሴት ሄት የሚሉትን አራቱ መጠቀም ይችላል። ቀጣይ ወደ ሬክታንግል መምጣት ነበር። ሬክታንግል ላይ ዊድዛችን 20፣ ሄታችን 10፣ ሴንተር ፒቲዩ ደግሞ ነን ነው የነበረው። ያው እዚህ ጋር የምታዩት ማለት ነው ጌት ዊድዝ እና ጌት ሄት አለው። ሴት ዊድዝ ብላችሁ ምን ማድረግ ትችላላችሁ ማለት ነው? ዊድዛችሁን አፕዴት ማድረግ ትችላላችሁ ብያለሁ። ሴት ሄትን ብላችሁ ሄቱን አፕዴት ማድረግ ይቻላል። መጨረሻ ላይ ስኩዌር ነው የነበረው። ስኩዌር ሳይዙ 10 ነው። ሴንተር ፒቲዩ ደግሞ ነን ነው የነበረው። እሱዋ ስንመጣ እዚህ ጋር ጌት ሳይዝ እና ሴት ሳይዝ የሚባሉ ነገሮች አሉ ብያችሁ እሱን ነበር ቅድም አይተን ያቆም ነው ማለት ነው። አሁን ወደ ስንመጣ ነው ወደ ፓዝ ፖሊጋን ኤስፕላይ እና ክሎዝድ ኤስፕላይ የሚባሉ አራት አትሪቢዩቶች ውስጣቸው ያለው ተመሳሳይ ፕሮፐርቲ ነው ያላቸው አራቱም። አንዱ መረም ከያዛችሁ ሌላው በጣም ቀላል ነው ማለት ነው የሚሆንላችሁ። ፓዝ ፖሊጋን ኤስፕላይ እና ክሎዝድ ኤስፕላይ። ፓዝ ከተባለ ፖይንቶችን እንሰጠዋለን። እነዛን ፖይንቶች በኦርደር በቅደም ተከተል ምን ያደርጋል? በስትሬት ላይን ያገናኛቸዋል ማለት ነው። በኢንዴክስ ነው ያው ሲቀመጥ ሊስት ላይ የሚያስቀምጠው። ኢንዴክስ ዜሮ ላይ ያለውን ከኢንዴክስ ዋን ጋር ያገናኛል። አንድ ያለውን ከሁለት፣ ሁለተኛውን ከሶስት፣ ሶስተኛውን ከአራት እያለ እስከ መጨረሻው ድረስ ያሉትን እያንዳንዱ ፖይንቶች በስትሬት ላይን እያገናኘ ፓዝ ይፈጥራል ማለት ነው። ፖሊገን ከፓዝ የሚለየው ምን ከተባለ ፖሊገን ከሆነ ፊሌብል ዝግ ነው የሚዘጋ ኦብጀክት ነው ማለት ነው። ስለሆነ ምን ይጨምራል? መጨረሻ ላይ ያለው ቻና ኤለመንት ከመጀመሪያው ኤለመንት ጋር መልሶ ይገጥማትና ምን እንደሚፈጥረው ማለት ነው ፖሊገን ነው የሚፈጥረው። ኤስፒ ላይንስ የሚለው ኤስፒ ላይን የሚለው ከፓዝ ጋር ተመሳሳይ ነው። የፓዝን ፕሮፐርቲ አሁን የነገርኳቸው ነው። ኤስፕላይን ምን ይሆናል? በስትሬት ላይን ሳይሆን በከርቭ ላይን ነው የሚገናኘው ማለት ነው። ፓዝ ከሆነ በስትሬት ላይን ነው እያንዳንዱ ፖይንቶች የሚያገናኝልን። ኤስፕላይን ከሆነ ግን በከርቭ ላይን ነው የሚያገናኝልን። ክሎዝድ ኤስፕላይን ደግሞ ከፖሊጋን ጋር ተመሳሳይ ነው። ምን እንደሚያደርገው ማለት ነው በከርቭ መሆኑ ብቻ ነው የሚለየው። ኤስፕላይን መጨረሻና መጀመሪያ አይገናኝም። ክሎዝድ ኤስፕላይን ከሆነ ግን መጨረሻው ከመጀመሪያው ጋር ትገናኛለች። ፖይንቶችን ነው የሚሰጡት። አስትሪክስ የምትለው የፖይንት ብዙ ፖይንቶችን ይቀበላል ለማለት ነው። አራቱም ጋር ካያችሁ ፖይንቶችን የሚቀበለው ለእሱ የምንጠቀማቸው እዚህ ጋር ሜተሮች አሉ። እሱን እንደርስበታለን። እስቲ ቅድሚያ አንድ ኤግዛምፕል ነው። እዚህ ጋር ይህን ነው ፍሮም ሴሶን ግራፊክስ። ያው ከላይ ፓርት አለ፣ ቅድሙ ራሱ ነው የሰራው። ምንም አዲስ ነገር የለው። ይሄ ፓርት ካንቫስ ክሬት አደረገን፣ ዊድዝ እና ሄቱን አፕዴት አድርገን ምናምን። ከዚህ ቀጥሎ እስቲ ፖይንቶችን ክሬት እናደርግ። ፖይንት ክሬት ለማድረግ ያው ግዴታ ውስጡ መጻፍም አይጠበቅብን፣ እንዲህ በቫሪያብል ማሳየት ይቻላል። ፖይንትን ዲክሌር ስታደርጉ የኤክስ እና የዋይን ቫሊዩ ነው የምትሰጡት ማለት ነው። ስለ ኤ የምትባለው የያዘችው ለምንድን ነው? ፖይንት መቶ መቶ አት መቶ መቶ ላይ የምትገኝ ፖይንት ናቸው። ኤ ቢ ሲ ዲ ብለን ያው ከኤስ ከዲ አራት ፖይንቶችን ክሬት አድርገናል እዚህ ጋር የምታያቸው ማለት ነው። አሁን ፓዝ ልንፈጥር ነው። ፓዝ ማለት ከዜሮ ጀምሮ የፈለጋችሁትን ያህል ፖይንቶችን የምታገናኙበት ማለት ነው። በስትሪክት ላይ ፒ የሚባል አዲስ ኦብጀክት እንፍጠር። ፒ ኢዝ ኢኳል ቱ ፓዝ ብለን ኤ ቢ እና ሲ እናድርገው እስቲ። ኤ ቢ ሲ ሶስት ኤ ቢ ሲ የሚባሉ ሶስት ፖይንቶች አሉ። ከዛ በኋላ ያው ወደ ካንቫሳችን አድ መደረግ ስላለበት አኒስ ዶት አድ ፒ ስንለው እስቲ ምን እንደሚሰጠን እዚህ ጋር ማየት ትችላላችሁ። እዚህ ጋር ምንድን ነው ሶስት ፖይንቶች፣ ኤ ማለት እዚች ጋር ያለች ፖይንት ነች፣ ቢ ማለት እቺ ነች፣ ሲ ማለት እቺ ነች። ሶ ኤን ከቢ ነው የሚያገናኘው። ቅድምም ብያቸዋለሁ፣ ኢንዴክስ ዜሮ ያለን ከኢንዴክስ ዋን፣ ኢንዴክስ ዋን ከኢንዴክስ ቱ፣ ኢንዴክስ ቱ ከኢንዴክስ ስር እያለ ነው የሚሄደው ማለት ነው። መጀመሪያ ያለችው ኤ ነች። ኤ ከቢ ጋር ትያያዛለች፣ ቢ ከሲ ጋር ትያያዛለች። እዚህ ጋር እንደምናየው ኤያችን ከቢ ነው ያገናኛል፣ ቢን ደግሞ ከሲ ነው ያገናኘው ማለት ነው። እስቲ ቦታ ምንቀይር ምን የሚፈጠር ይመስላችኋል? ሲን ብናስቀድም እንደሚሆነው ኤ ከሲ ጋር ነው የሚያያዘው፣ ሲ ደግሞ ከቢ ጋር ነው የሚያያዘው እና ኮምፕሊትሊ በጣም ይለያል። ይሄ ስዕል ሁላ የምታዩት ፓዝ ሌላ ፓዝ ነው የሆነው፣ ከቅድሙ ጋር አይገናኝም። ቅድም ኤ ከቢ ቢ ከሲ ነበር፣ አሁን ግን ኤ ከሲ ሲ ደግሞ ከማን ጋር ነው የተገናኘው? ከቢ ጋር ነው የተገናኘው። እና ኦርደሩ መቀየሩ ፓዛችሁን ይሁን ቅድም ያገናቸው አራቱ ኦብጀክቶች ትልቅ ዲፈረንስ ይመጣል ማለት ነው። የፖይንቶቹ ኦርደር መቀየር ትልቅ ዲፈረንስ ነው የሚያመጣው። እስቲ ፓዝ የሚለውን በፖሊገን ብንተካውስ ምን እንደሚሆነው። ፖሊገን ከፓዝ ምን ነበር ይለያል ያልኳችሁ? ኢኒሻል እና ፋይናል ፖይንቷን መልሶ ያገናኛለሁ። ቅድም ላይ ነበር ኤን ከቢ ቢን ከሲ ነበር ያገናኛሉ ፓዝ ላይ። ፖሊገን ከሆነ ደግሞ ሲን ከኤ መልሶ ይገጥማል ማለት ነው። የመጨረሻ ፖይንት ኢኒሻል ፖይንቱን ሄዳ ትይዛለች። ያን ምን ሆነ ማለት ነው? ይሄ ፖሊገናችሁ ሆኗል ነው። ይሄ ምን ሆነ? ፖሊገን ሆነ። እሺ እስቲ አራቱንም እስቲ እዚሁ ጋር እንያቸው። ኤስፒ ላይንስ ምን እንደሚሰጣል? ኤስፒ ላይን ከሆነ ደግሞ በከርቭ ነው የሚያገናኛቸው። ኤ እና ቢን በከርቭ አገናኘ፣ ቢ እና ሲን ደግሞ በከርቭ ነው ያገናኛቸው። ቅድም ኤ እና ቢን በስትሬት ላይን፣ ቢ እና ሲን ስትሬት ላይን ነበራ። አሁን ኤ ከቢ በከርቭ ነው። ያው ቢ ማለት እዚህ አካባቢ የምትገኝ ፖይንት ነች። ቢን ደግሞ ከሲ በምን አገናኝ? በከርቭ። ክሎዝድ ከጨመርንበት ምን ይሆናል?
ሲና ኤን መልሶ ይዘጋቸዋል ማለት ነው። ሲዘጋቸው በከርቭ ላይ ነው የሚዘጋቸው። ልዩነቱ እሱ ላይ ብቻ ነው። ይህን ይመስላል ነው። ኤቢሲ ከተባለ እቺ ነበረች። አሁን ደግሞ ሲን ከኤ ጋር መልሶ በምን ዘጋት? በከርቭ ላይ እንዲዘጋት። እና አራት ኦብጀክቶች ተመሳሳይ ፕሮፐርቲ ያላቸው ልዩነታቸው ፖሊገን ይዘጋል፣ ክሎዝድ ስፕላይን ዝግ ነው የሚሆነው። እንደገና ስፕላይን እና ክሎዝድ ስፕላይን ከርቬቸር ነው፣ እነዛ ደግሞ ስትሬት ላይን የሚሆኑት ነው። እሺ እንዲህ ካሉ ወደ ቀጣይ ላይ እንሄዳለን። ቀጣይ ላይ የምንጠቀማቸው ምኖች አሉ? ይህም ወደ ፓዝል መልሰው ለመስራት እንዲያመቸን የምንጠቀማቸው ሜተሮች አሉ። እዚህ ጋር የምንጠቀማቸው ሜተሮች ማለት ነው። ሜተሮቹ ለሁሉም የሚሆን ነው። ፓዝም፣ ፖሊገን፣ ስፕላይን፣ ክሎዝድ ስፕላይን አራቱም የሚጠቀሙት ተመሳሳይ ነው። ለአንዱ ያላችሁ ሌላው ሊሆን ይችላል፣ ችግር የለውም። ምንድነው እስቲ አንደኛ አድ ፖይንት የሚባል ነገር አለ። ፖይንቶችን አድ ማድረግ ትችላላችሁ። አሁን ስንት ፖይንት ነው የነበረን? ፓዛችን ላይ ሶስት ፖይንት ነው ያለ እና አዲስ ፖይንት ስንጨምር ፖይንታችን ለመጨመር አድ ፖይንት የሚባል ፈንክሽን ነው የምንጠቀመው። ፒ ዶት አድ ፖይንት ብለን አንድ ፖይንት እንጨምር፣ ዲ እንጨምራት። ዲ ያው ከላይ ክሬት ያደረግናት ማለት እና ዲ ስትጨምር የትዋ ነው የምገባው? ነው እዚህ መሀል ላይ ነው የምገባው? በኤ እና በቢ መካከል፣ በቢ እና በሲ ወይስ በሲ እና በዲ መካከል የሚ እሺ፣ እስቲ አድ ፖይንት ስንላት የትዋ ነው የምገባው? ነው አሁን እዚህ ጋር ምንም አይነት ኢንዴክስ አልሰጠናት ማለት ፖይንት ብቻ ነው የሰጣችሁት። ኢንዴክስ እስካልሰጣችሁ ድረስ ሁሌ መጨረሻ ላይ ነው የሚገባው። ነው መጨረሻ ማለት ከሲ ቀጥሎ ማለት ነው። ሶ ፓዛችን የሚፈጠረው ማነው ማለት ነው? ከቢ ጋር ፓዝ ይፈጥራል፣ ቢ ከሲ ጋር ይፈጥራል፣ መጨረሻ ደግሞ ሲ ከዲ ጋር ነው ፓዝ የሚፈጥርልን። ነው ኢንዴክስ እስካልሰጣችሁ ድረስ ሄዶ የሚቀመጥ የቱ ጋር ነው ማለት ነው? መጨረሻ ላይ ነው። መጀመሪያ የነበረው ኤ ከቢ ቢ ከሲ እዚህ ጋር ነበር የቆሙ። አሁን ግን ዲ የምትባል ፖይንት እዚህ ጋር ስለተፈጠረ ምን ሆነ ማለት ነው? ሲ እና ዲ ነው አዲስ ላይን ክሬት ያደረጉት ማለት ነው። ኢንዴክስ እስካልሰጣችሁ ድረስ አድ ፖይንት ላይ የሚቀመጠው ላስት ላይ ነው መጨረሻ ላይ ነው ማለት ነው። እዚህ ጋር እንደምታዩት አድ ፖይንት የሚለው ፖይንት እና ኢንዴክስ ነው የሚያስፈልጋችሁ ሁለት አርጊመንት። ፖይንት ሰጥታላችሁ ኢንዴክስ ካልሰጣችሁት ግን ማይነስ ዋን ማይነስ ዋን። ከዚህ በፊት ምን ብለናል? ላስት መጨረሻ ነው ብለናል። የመጨረሻ ኢንዴክስ ማይነስ ዋን ይባላል። ሶ የመጨረሻው ኢንዴክስ ምንም ካልሰጣችሁት ማይነስ ዋንን ይይዛል። ኢንዴክስ ከሰጣችሁት ግን መሰጣችሁት ኢንዴክስ ነው የሚገባው። አሁን ለምሳሌ ኢንዴክስ ዋን እንበለስ። ኢንዴክስ ዋን ከተባለ የቱ ጋር ነው የሚመጣው? በኤ እና በቢ መካከል ነው የሚገባው። በኤ እና በቢ መካከል ዲ ይገባላችኋል። ቀጥሎ ቢ ሲ ነው የሚለው። ስለሆነ ኤ ከዲ ጋር ነው የሚያያዘው፣ ዲ ከቢ፣ ቢ ከሲ። እስቲ ፓዛችን ምን ሊመስል እንደሚችል እንደው ፓዛችን ምን ሊመስል ይችላል? እዚህ ጋር የምታዩት ነው። ኢኒሻሊ ኤያችሁ ከዲ ጋር ነው የተገናኘው፣ ዲ ከቢ፣ ቢ ደግሞ ከሲ ጋር ተገናኝቶ አሁን የምታዩትን ይህን ፓዝ ነው የፈጠረላችሁ። እሺ እስቲ በፖሊጎን ደግሞ ሲሆን ምን እስቲ እንደሚሆን እንደው ቅድሚያ አድ ፖይንት የሚለውን ያው ኮሜንት እናድርገው እስቲ። ፖይንት አድ ሳናደርገው በፊት ያለው ምን ይመስል ነበር? ቅድም ያየነው ማለት ነው። ቅድም ያየነው ፖሊጎን ይሄ ነበር አይደል? ቅድም ያየነው ፖሊጎን ይሄ ነበር። አሁን እስቲ ፖይንታችን ዲን እንጨምር። ዲን እስቲ ያው ኢንዴክሷን እናጥፋ። ኢንዴክሷን ካጠፋን መጨረሻ ላይ ነው የሚገባው ብያችኋለሁ። መጨረሻ ሲገባ ምን ነው ቼንጅ የሚደረገው? ኤ ከቢ፣ ቢ ከሲ፣ ሲ ከዲ ይሆናል። ዲ መጨረሻ ነው የሆነችዋል። ሶ መጨረሻው ከመጀመሪያው ጋር መገናኘት ስላለበት ዲ ከማን ጋር ይገናኛል ማለት ነው? ከኤ ጋር ነው የሚገናኘው። ቅድም መጀመሪያ እቺ ፖይንት ሳትጨምር በፊት ማን ከማን ነበር የተገናኘው? ሲ ነበር ከኤ ጋር ሄዶ የተገናኘው። ምክንያቱም መጨረሻ የነበረው ሲ ነው። ሲ ነበር ከኤ ጋር መገናኘት የነበረበት። አሁን ግን መጨረሻችን ሲ አይደለችም፣ ዲ ሆናለች። ሶ ዲ ነች ይላል ከኤ ጋር ምን የምፈጥረው ፓዝ የምፈጥረው ማለት ነው። እና ይህም ፖሊገን ክሬት ሲደረግ ኢንዴክስ ከሰጣችሁት በሰጣችሁት ኢንዴክስ ይሄዳል፣ ካልሰጣችሁት መጨረሻ ላይ ነው የሚሄደው። እስቲ ይህንን ዋን ብንለው ምን ይሆናል ነው? አት ኢንዴክስ ዋን ከተባለ በኤ እና በቢ መካከል ነው የሚገባው። ይሄ ነው የምታዩት። ኤ ከዲ ተገናኘ፣ ዲ ከቢ፣ ቢ ከሲ፣ መጨረሻ ሲ ነች። ሲ ሄድ ማንን ትገጥማለች? ኤን ትገጥማለች ነው። እና የቦታ መቀየር የኢንዴክሶቹ መቀየር ምን ያህል ኦርደሩን ምን ያህል ቼንጅ እንደሚያደርገው ሼፑን እያየን ነው። ኦርደሮች ሲቀየሩ ሼፑ ሙሉ በሙሉ ነው የሚቀየረው ማለት ነው። እና እዚህ ጋር አድ ፖይንት ስትሉ ምንጊዜም የቱ ኢንዴክስ ላይ እንደሚገባ መጠንቀቅ አለባቸው። አለበዛ የምፈልጉትን አይነት ሼፕ ሊሰጣቸው አይችልም ነው። ክሎዝድ ስፕላይንም ስፕላይንም ላይ ሞክሩት፣ ተመሳሳይ ስራ ነው የሚሰራው። ይሄ ስፕላይንም ብትሉት ያንን ስራ መስራቱ አይቀርም ነው። እሺ እስቲ ፓዝ ላይ እንምጣ። ሁለተኛው ፈንክሽናችን እንዲህ፣ አንደኛው ፈንክሽናችን ማን ነበር ያለው? አድ ፖይንት። ሁለተኛ ደግሞ ዲሊት ፖይንት ነው። እስቲ አጠቃላይ ስንት ፖይንት ነው ያለን? ያው አድ ፖይንት ስላደረግ ነው አራት ፖይንቶች ነበሩና አራት ፖይንት ነበረ። ዲሊት ፖይንት በሉት። ዲሊት ፖይንት ብላችሁት ምንም ኢንዴክስ ካልሰጣችሁት የሚያጠፋላችሁ የመጨረሻውን ፖይንት ነው። እዚህ ጋር የምንላቸው ዲሊት ፖይንት ላይ ኢንዴክስ ካልሰጣችሁ ማይነስ ዋን ነው የሚጠፋው። የመጨረሻው ያለው እዚህ ጋር ማን ነው? እንደምታዩት ዲ ነው አይደል? ኢንዴክስ ስላልሰጠነው ያው ዲን መጨረሻ ላይ ያደርግልናል። የምጠፋው ማናት ማለት ነው? ዲ ነች የምጠፋው። ዲሊት ፖይንት ስትሉት ያው ዲ ትጠፋለች። ያለ ዲሊት ፖይንት ምን ነበረ? ያለ ዲሊት ፖይንት ያው አይታችሁታል። ዲሌት ባታረጉት ኖሮ ኤቢሲዲ ነበር፣ ይሄ ነበር የሚሰጠን። ግን ዲሌት ስትሉት የመጨረሻን ኢንዴክስ ያጠፋል። ዲ ጠፋች። ዲ ስትጠፋ ከሲ ጋር የተገናኘውን ፓዝ አብሮ ይጠፋል። ዲ ሲጠፋ ይሄን ይመስላል። ይሄ ዲሌት ፖይንትን ኢንዴክስ ከሰጣችሁት በሰጣችሁት ኢንዴክስ ነው የሚያጠፋው። አት ኢንዴክስ ቱ ላይ እናጥፋ። ኢንዴክስ ቱ ላይ ልቷ ማናት? ሲ ነቻ። ሲ ነው የምጠፋው ማለት ነው። አሁን የምጠፋልን ሲ ነች። ሶ ኤ ከቢ ቢ ከዲ ጋር ሄዶ የሚያያዘው ቅድም ሲ እዚህ ጋር መሀል ላይ ነበረች።
አሁን ሲ አትኖርም ሲጠፍታ ቢና ዲ ቀጥታ እንዲገናኙ ነው የሚያደርግላችሁ እና ዲሌስ ፖይንት የሚለው ፖይንት አንድ ፖይንት ነው ሪሙቭ የሚያደርግላችሁ ኢንዴክስ ካልሰጣችሁት ላስት ላይ ያለውን ፖይንት ያጠፋል ኢንዴክስ ከሰጣችሁት ግን የሚያጠፋላችሁ በሰጣችሁት ኢንዴክስ ላይ ያለውን ቫልዩ ነው ፖሊጎን ኮንስ ምን እንደሚሰራለን ፖሊጎን ኮንም ተምሳይ ስራውን ምንም ልዩነት የለም ያችን ፖይንት ከዛሽ መሃል ማጥፋት ነው ዲሌስ ፖይንት ሳንለው በፊት የነበረውን ፖሊጎን ያው እንደሚመስል እንየው እስቲ ዲሌስ ፖይንት ሳናረገው በፊት የነበረውን ፖሊጎን ይሄ ነው አሁን እስቲ ሁሉ ኢንዴክስ 2 ላይ ያለችው አናጥፋት ኢንዴክስ 2 ማለት ሲ ሲ ሲጠፋ ምን ትሆናለች ኤ ከቢ ቢ ከዴድ እና ዲ ነው ሄደው ኤን የሚገጥመው ማለት ነው እስቲ ይሄን ምን እናረጋለን አድ ዲሌት ፖይንት አት ኢንዴክስ 2 ከተባለ ሲ ሲለጠፋች አዲስ የጠምፖ ፖሊጎን ምን ሆነ ማለት ነው የምታዩት ፖሊጎን ሆኗል ሁለተኛው ፈንክሽን ማለት ነው ዲሌት ፖይንት ነው ሶስተኛው ክሊር ፖይንትስ ነው ክሊር ፖይንትስ ከሆነ ምንም እንትን የለውም ሙሉ ማጥፋት ነው ፒ ዶት ክሊር ፖይንትስ እንበለው ክሊር ከተባለ ያሉት ሁሉን ፖይንቶች ባዶ ፓዝ ፖይንት ነው የሚቀራችሁ ፓዝ ምንም አታገኙ ማለት ፖሊጎን ሚሆን ፓዝ ክሎዝድ ስፕላይን ስፕላይን ክሊር ፖይንትስ ካላችሁት ያለውን ሁሉንም ፖይንት ነው የሚያጠፋው ነው ዲሊት ፖይንት ባንዴ አንድ ፖይንት ነው የሚጠፋው ክሊር ፖይንትስ ግን ያሉትን ሁሉንም ፖይንቶች ያጠፋላችኋል ምን ካላችሁት ክሊር ፖይንትስ ካላችሁት እስቲ ይሄን ኮሜንት እናርጋ ያው ቀጣይ ላይ ስለምንሰራበት ሁለቱም ኮሜንት አርጋናችኋል ዲሊት ፖይንት እና ክሊር ፖይንትስ የሚለውን ከሱ በመቀጠል ሴት ፖይንት ሴት ፖይንት የሚባል ደግሞ አለ ሴት ማለት ያው አፕዴት ነው አዲስ ነገር የለም ሴት ፖይንት ምንድነው አፕዴት የሚያደርግላችሁ ማለት ነው የሆነን አድና ሪሙቭ አይደለም ፖይንት ሰጥቶት እስቲ ፖይንት 300 ምን ይላል ሴት ፖይንት ብለን እዚህ ላይ ፓዝ እናርገው ለመስራት እንችላለን ፓዝ ነው ኤቢሲ የሚባል 3 ፖይንቶች ነበሩ አድ ፖይንት ስንል አራተኛ ዲ የሚባል ፖይንት ተጨምሯል አራት ፖይንት ነው ያለው ዲሊት እና ክሊሩን ኮሜንት አርገናል አይሰራልንም ሴት ፖይንት ከተባለ አፕዴት ነው የሚያደርገው አፕዴት የትኛው ካራቱ የትኛው ፖይንት ነው አፕዴት የሚያደርገው ከተባለ ኢንዴክስ ካልሰጣችሁት ሁሌም አሁን ላስት ላይ ያለው ኤሌመንት ነው ላስት ላይ ያለው ማለት ነው ዲ የዲ ፖይንት ስንት ላይ ነው የነበረው እስቲ 350 ነው የነበረው እዚህ ጋር ማለት ዲ ማለት እቺ ነች አሁን ግን አፕዴት ልትሆን ነው በማል በ300 እስቲ እዩት ምን ሊመስል እንደሚችል ቀደም ዲ ወደ ላይ ነው የነበረው አይደል እዚህ አካባቢ ነው የነበረው አሁን ግን ዲያችን ወርታችን ወረደው ማለት ነው ቀደም ዲ ወደ ላይ ነበረ አሁን ዲ ወደ ታች ወረደ ይሄ በምንድን ነው የመጣው ማለት ነው አፕዴት ስላደረጋችሁት ነው ሴት ማለት አፕዴት ነው የማንንም አፕዴት የሚያደርገው ኢንዴክስ ካልሰጣችሁት የመጨረሻውን ነው የሚያደርገው ኢንዴክስ ከሰጠነው ግን በሰጣችሁት ኢንዴክስ ማለት ነው አሁን ለምሳሌ ኢንዴክስ 2 ላይ ያለችው ማለት ሲ ነቻ እስቲ ሲን አፕዴት እናርጋት አሁን ሲን አፕዴት የሚያደርገው ዲ አይነካም ሲን አፕዴት የሚሆነው ሲ አፕዴት ሲሆን ይሄን ይመስላል ኤ እዚህ አካባቢ ነበረ ቢ መሀል እዚህ አካባቢ ነው ያለችው ቢ ሲ ቀጥታ እዚህ ወረደች ዲ እዚህ ወጣ ማለት ነው አሁን ይሄ ኤ መጨረሻው ሲ ቢሆነ መሀል ላይ ቢ አለች ያው ስትሬት ላይን ስለሆነ ነው ያልመሰለን እንጂ መሀል ማን አለች ሲ አለች እሺ ኢንዴክስ 1 እንበለው ኢንዴክስ 1 ከሆነ አፕዴት የሚደረገው ማለት ቢ ነው አይደል ኢንዴክስ 1 ከሆነ አፕዴት የሚደረገው ቢ ነው ኤ እዚህ ጋር ነች ቢ እዚህ ጋር ነች ሲ መሀል ላይ አለ ዲ ደግሞ ወደ ላይ ወጥቶ ነው የምታገኙት ነው እሺ ኢንዴክስ 0 ካልነውስ ማን አፕዴት የሚሆነው ኢንዴክስ 0 ከሆነ ኤ ነው አፕዴት የሚሆነው ኤያችን እዚህ መጣች ቢ ሲ ዲ ኤ ቅድም የነበረው ላይ ነው አሁን ኤ የት መጥቷል እዚህ መጥቷል እና ሴት ፖይንት የሚለው ምንድነው አፕዴት ለማድረግ ነው ኢንዴክስ ካልሰጣችሁት መጨረሻ ላይ ያለው ነው ምን የሚያደርግላችሁ አፕዴት የሚያደርግላችሁ መጨረሻ ላይ ያለው ኢንዴክስ ከሰጣችሁት ግን ምን ይሆናል ማለት ነው በሰጣችሁት ኢንዴክስ ላይ ያለው ሄዶ እሱን አፕዴት ያደርግላችኋል እሺ ጌት የሚባለው ያው ቅድም አይተናችኋል ሪተርን ነው የሚያደርግላችሁ እስቲ ፕሪንት ያደርገን ቼክ እናድርግ print p dot get number of points ምን ይመስላችኋል እስቲ እዚህ ጋር ምን ያያችሁ print p dot ምን ማለት ነው ይሄ p get number of points ማለት ስንት ፖይንቶች አሉ የሚለው ነው አጠቃላይ ስንት ነው ያለን ፖይንት አራት ነው አራትን ነው ሪተርን የሚያደርግላችሁ ይሄ get point ብላችሁ ደግሞ ኢንዴክስ ከሰጣችሁት get point ብላችሁ በሰጣችሁት ኢንዴክስ ላይ ያለው ሁለተኛ ኢንዴክስ ላይ ያለው ማን ነው ሁለተኛ ኢንዴክስ ላይ ያለው ፖይንቱን ይሰጣችኋል ጌት ፖይንትስ እቺ ኤስ ነው የምትለየው ለኛው ጌት ፖይንት ነው የጌት ፖይንትስ ጌት ፖይንትስ ከተዋል ሁሉንም ፖይንቶች በሊስት አድርጎ ነው የሚሰጣን ስፕሪንት ነው አድርጎ ምን እንደሚሰጣን ይላል እዚህ ጋር አውትፑቱን እንየው አጠቃላይ ስንት ነው እዚህ ጋር ያለው አራት ነው ይሄ ማለት አራት ነው ጌት ነምበር ኦፍ ፖይንትስ የሚለው ማለት ነው እሺ ጌት ፖይንት ብለን ደግሞ አት ኢንዴክስ 2 ያለው ማን ነበር አት ኢንዴክስ 2 ያለው ይሄ ነበር ምን ሆነ ማለት ነው የ300 200 ላይ ነው የሚገኘው ጌት ፖይንትስ ካልነው ደግሞ ሁሉንም ፖይንቶች ይሰጠኛል አንደኛው ፖይንት እቺ ነች በርግጥ ያው ፖይንቱን በቁጥር አይደለም የሚጽፈልን ሴሶን ግራፊክስ ዶት ፖይንት ኦብጀክት ይላል ኢንተርምስ ኦፍ ኦብጀክት ነው የሚጽፈላችሁ ይሄም ቀጥሎ ሁለተኛ ፖይንት ይሄ ነው ይላል እያንዳንዱ ኦብጀክት የቱ ጋር ሜሞሪ ላይ ምን ላይ እንደተቀመጠ ነው የሚነግራችሁ እንጂ 0 1 0 ምናምን ይላል አይደለም የሚሰጣችሁ እና ይሄ ጌት ነምበር ኦፍ ጌት ፖይንት ሳይሚለው የሚያስጨንቃችሁ ነገር አይደለም ሲሰጣችሁ ግን ያው በኦብጀክት ኦብጀክት ይያረጋል የሚሰጠን ለምጨርሻ ፈንክሽን ጋር እንታላችሁ
የመጨረሻ ፈንክሽን ፋይናላይዝ ይባላል። ፋይናላይዝ ምን ብለናል ቀደም? ፋይናላይዝ ካረግን በኋላ ምንም ነገር አድና ሪሙቭ እና ምንም ማረጋችሁ ፒ ዶት ፋይናላይዝ እንበለስቲ። ከዚህ በኋላ እስቲ ዲሊት እናርግ። ፒ ዶት ዲሊት። ዲሊት ካልነው ማን ነበር የሚያጠፋው? የመጨረሻው ነው የሚያጠፋት አይደል? የመጨረሻው ዲሊት ሳይሆን ዲሊት ፖይንት የሚለው ጋር ዲሊት ፖይንት እንበለው። ምን እንደሚለው ማለት ነው እዚህ ጋር ካኖት ዲሊት ፖይንትስ ዋንስ ፋይናላይዝድ። ፋይናላይዝ ካረጋችሁት በኋላ ምንም አይነት ነገር ፖይንት ዲሊት ማድረጋችሁንም እያላችሁ ያለው ኢረር ነው የሚፈጥርባችሁ። አድ ፖይንትን ብትሉት እንደዛ ነው የሚላችሁ። ፋይናላይዝድ ከሆነ በኋላ ምንም አይነት ፖይንት አድ ማድረጋችሁንም ፋይናላይዝድ ከሆነ በኋላ ያ ፓዛችሁ የሚሆን ፖሊገን የትኛውም አራቱ ኦብጀክቶች አንድ ፋይናላይዝድ ካረጋችሁት በኋላ ምንም ነገር መንካት አትችሉም። ኤዲትም አይቻልም፣ አፕዴትም አትችሉም፣ አድም ማድረግ አትችሉም ወይም ዲሊት ማድረግ አትችሉም። ይሄ ለማን ነው? ለፓዝ ወይ ለፖሊገን ወይ ለስፕላይን ወይ ለክሎዝድ፣ ለአራቱም ይሰራል። ቅድም ደግሞ ምን ብለን ነበር? ካንቫሳችንን ፋይናላይዝ የሚል ፈንክሽን አለዋል። ይሄም ተመሳሳይ ነው። ካንቫሳችሁን ፋይናላይዝ አንዴ ካረጋችሁት ካንቫሱ ላይ ምንም አይነት ፖይንት መጨመራችሁ ካንቫሳችሁ ላይ ፖይንት መጨመር ፖይንት ብቻ አይደለም፣ ኤኒ ኦብጀክት የትኞቹንም ኦብጀክቶች ኤዲትም አፕዴትም ሞዲፋይ ማድረጋችሁንም ነው። አንድ ፋይናላይዝ ሆኗል እና ፋይናላይዝ የሚለው ፈንክሽን ይሄን ነው የሚሰራልን። አሁን ቀጥሎ ወዴት ነው የምንሄደው ማለት ነው? ቴክስት ወደሚለው ፓርት እንሂድ። ቴክስት ወደሚለው ፓርት እንለፍ። ቴክስት ደግሞ የመጨረሻው ኦብጀክታችን ቴክስት ነው። ታች ላይ ቴክስት ማለት ይሄ ነው። ጽሁፎችን ነገሮችን ማለት ጽሁፍ ነክ ነገሮችን እዛ ላይ ለማስቀመጥ ከፈለጋችሁ ቴክስት ነው የምትጠቀሙት። ቴክስት ባይ ዲፎልት ሜሴጅ የሚል እንትን አለው፣ ፓራሜተር አለው። ሜሴጁ ባዶ ስትሪንግ ነው። ፎንት ሳይዛችሁ 12 ነው። ሴንተር ፒቲ ደግሞ ምንድነው ማለት ነው? ነን ነው፣ 00 ላይ ነው። እስቲ አንድ ቴክስት እንፍጠር። ቴክስት ቴክስት ስትሉት ያው ወደ እንትኑ ወደ ካንቫሱ አድ መደረግ አለበት። አኒስ ይባላል ቲ። አሁን ምን አደረግነው? እስቲ ረን ብናደርገው ቴክስታችን እንደሚሆነው ቴክስታችን እንደምታዩት ባዶ ስትሪንግ ነች፣ ምንም የሌላት ቴክስት ነው የምትሆነው። ፎንት ሳይዝ 12 ሴንተር ፒቱ ደግሞ 00 ላይ ማለት ነው። ሶ እዚህ ጋር ባዶ ስትሪንግ ስለሆነ ያው ምንም ነገር ማየት አችልም። እስቲ ሜሴጃችን እንቀይረው። እዚህ ጋር ሜሴጅ እንስታ ሜሴጁን ሄሎ ወርልድ እንበለስት። ሄሎ ወርልድ ብትሉት ሜሴጁ ምን እንደሚሰጠን ማለት ነው። ከላይ እዚህ ጫፍ ላይ የሆነች ትንሽ ይታያለች፣ አንድ አራተኛ ነው የምታዩት ማለት ነው። 00 ላይ ስለሆነ እዚህ ጋር የምታዩት ኳርተሩን ፓርት ነው። ሌላ ሶስት አራተኛው ከካንቫሱ ውጭ ነው ያለው ማለት ነው። ወይ ሴንተር ፖይንታችን ወደ መሀል ማምጣት አለብን። ሴንተር ፖይንታችን ወደ መሀል ማምጣት አለብን። ፎንት ሳይዙን ደግሞ እንቀይረው፣ 20 እናድርገው። እስቲ ያው ማተለቅ፣ ፎንት ሳይዝ ማለት ማተለቅ። ሴንተር ፖይንቱን እስቲ ወደ መሀል እናምጣ። መሀል 100 100 መሀል 100 100 ስናመጣው ሄሎ ወርልድ የሚለው እዚህ ጋር የምታዩት ነው። ፎንት ሳይዙ 20 ነው። እንደገና ደግሞ ቀጥሎ ደግሞ ምን ሆነ ማለት ነው? ወደ 100 100 100 ፎንት ሳይዙን ደግሞ እስቲ 30 እናድርገው። 30 ብታደርጉት ምን ይሆናል? ሳይዛችሁ ትልቅ ይሆናል ማለት ነው። ሳይዛችሁ ከቀድሞ ትልቅ ሆነ። እንዲያደርጋችሁ የምፈልጉትን ቴክስት ካንቫሳችሁ ላይ አድ ማድረግ ትችላላችሁ። ሶስት ፓራሜትር ነው የሚቀበለው። ምን ምን? ሜሴጅ፣ ፎንት ሳይዝ እና ሴንተር ፖይንት። ሜሴጁ ባይ ዲፎልት ባዶ ነው። ፎንት ሳይዙ 12 ነው። ሴንተር ፒቲ ነን ነው 00 ማለት ነው። ሜተዶች አሉ። እሺ ምን ምንቀየርባቸው ማለት ነው? ቴክስቶች ምንቀየርበት የቴክስት የራሱ ሜተዶች አሉ። አንደኛው ሴት ሜሴጅ ነው። ሴት ሜሴጅ ብለን ሜሴጁ መቀየር ይቻላል። አሁን ሜሴጁ ሄሎ ወርልድ ነው። እስቲ እንቀይረው። ቲ ዶት ሴት ሜሴጅ ሴት ሜሴጅ ብለን እስቲ ሌላ እናርገው። አስቱ አስቱ ካለ ምን ሆነ ማለት ነው? ሜሴጃችን ሄሎ ወርልድ ቀርቶ አሁን አስቱ ነው የሚሆነው ማለት ነው። ሄሎ ወርልድ ቀርቶ በማን ተተካ? አስቱ በሚለው ተተካ። ሴት ሜሴጅ ካለ ያው ጌት ሜሴጅም አለ። ጌት ሜሴጅ ብትሉ ደግሞ ምን ሪተርን ያደርግላችኋል? የሜሴጇን ቫልዩ ሪተርን ያደርግላችኋል። ቲ ዶት ሴት ፎንት ሳይዝ ፎንት ሳይዝንም ምን ማድረግ ትችላለህ? አፕዴት ማድረግ እንችላለን። አሁን ፎንት ሳይዛችን 30 ነበር፣ እስቲ 10 እናድርገው እናሳንሰው። 30 ነበረ አስቱ የምትለው ስንት ሆናለች ማለት ነው? እዚህ ጋር የምታዩት 10 ሆነች ነው። ሳይዟ ወደ 10 ዝቅ አደረግነው ነው። ፎንት ከለር ደግሞ አለ። አሁን ከለሩ ባይ ዲፎልት ጥቁር ነው አይደል? እሱንም መቀየር ትችላላችሁ። ፎንት ከለር እስቲ በምን አይነት ከለር እናድርገው? ከለሩን በሬድ እናድርገው። እስቲ ከለሩ ሬድ ከሆነ ምን ይሆናል ማለት ነው? በቀይ ጽሑፍ ነው የሚሆንልን። እዚህ ጋር የምታዩት አስቱ የሚለው ቀይ ጽሑፍ ነው የያዘላችሁ ነው። እሺ ቀጣይ ሜሴጅ ውስጥ ቀጣዩ ደግሞ ስኬል የሚባል ነገር አለ። ስኬል ማለት ማሳደግ ወይም ማሳነስ ማለት ነው። ቲ ዶት ስኬል ስኬሉን ሁለት ካልኩት ምን ነበረ? ሳይዛችን ስንት ነው? ፎንት ሳይዙ 10 ሆኗል። ሁለት ካልኩት በሁለት ይባዛል ማለት ነው። ሁለት ሲባዛ 10 20 ነው የሚሆንላችሁ። ስኬላችሁ ስንት ይሆናል? 20 20 ሲሆን እዚህ ጋር የምታዩት ጽሑፉ ተልቋል። ሶ እዚህ ጋር ስኬል የሚለው ምንድን ነው? የሰጣችሁት ፋክተሯ ፎንት ሳይዛችሁን ታበዛላችኋለች። በ0.5 ብለው ግን ሳይዙ 10 ነው የነበረው፣ በ0.5 ሲባዛ 5 ይሆናል፣ ይቀንሳል ነው። ፎንት ሳይዙን ለመቀነስ ከፈልጋችሁ ደግሞ ያው ከአንድ በታችሁ ነው ቫልዩ። አሁን እቺ ምንም አትታይም፣ አስቱም ጥለው በጣም ትንሽ ሆነ የተጻፈችው።
እና ስኬል የሚለው ጥቅሙ ምንድነው? የሰጣችሁት ቫልዩ ፎንት ሳይዙ እንዲያበዛ 3 ካልኩት 3 ሲባዛ 10 30 ይሆንላችኋል። እንዲያረጋችሁ የምትፈልጉትን ፎንት ሳይዝም ለመቀየር ከፈለጋችሁ ስኬል የሚለው መጠቀም ይቻላል። የመጨረሻው ደግሞ ምን የሚል ነገር አለ? እስቲ ጌት ዳይሜንሽን ይላል። የያዘው ቦታ ምን ያህል ነው የሚለውን እስቲ ጌት ዳይሜንሽንስ። ጌት ዳይሜንሽንስ ካላችሁ ደግሞ ምን እንደሚሰጠን የያዘው ቦታ ምን ያህል ሳይዝ ያዘ ነው። ይሄ ጽሑፋችሁ ምን ያህል ሳይዝ ያዘ? ያው እዚህ ጋር እንደምታዩት ወደ ጎን 94 ይዟል፣ ቁመቱ ደግሞ 40። 94 በ40 የሚያክል ሳይዝ ነው የያዘው ማለት ነው። እና ይሄ ፓርት ምንድነው? አጠቃላይ ኦብጀክቶችን ጨርሰናል። ስንት ኦብጀክቶችን አየን? 10 አይተናል። ከፖይንት ጀምሮ ፖይንት ምን እንደሆነ አየን። ሰርክል፣ ኤሊፕስ፣ ሬክታንግል፣ ስኩዌር፣ አሁን ደግሞ ያየናቸው ፓዝ፣ ፖሊጎን፣ ኤስፕላይን እና ክሎዝድ ኤስፕላይን፣ በመጨረሻ ደግሞ ቴክስትን አይተናል ማለት ነው። እነዚህን እንደገና ሞር የምንጠቀምባቸው ደግሞ ሌሎች ፈንክሽኖች አሉ። እነሱን ቀጣይ ላይ እናያለን።